ባዶ ውስጥ ባዶ ነው ምንም ስሜት የለኝም ትናንትና አብደው ያገቡ ሰዎች ነው ትናንትና መፍጃ ማለብሶ እንት ላይ ዛልጋ ላይ እንጠጥ ያሉ ሰዎች አሁን በቃ እኔ ይቅርታ ምንም ስሜት የለኝም ውስጥ ባዶ የሰው ፍቅር ይሄ ትናንትና ሀገር ይቃጠልልን ብለው አጎዳና ሲዘጋጉብን ጎዳናውን አደባባዩን ስምንት እየዞሩ እንደዚህ መኪና ደርድረው አበባ ወጥቶ እንዲህ ሲሉ የነበሩ ሰዎች ማለት መኪናው ጣራ ላይ ነው ጣይ በቀኛ የመጀመሪያ አግቢ መስል ከተማ በጥብጠው አሁን ምንም ስሜት የለኝ ባዶ እኮ ሰው እኮ ይሄ ነው ጊዜያዊ የእግዚአብሔር ፍቅር ግን ዘላለማዊ ነው ዘላለማዊ ደስታ ነው የሚሰጠው እንግዲህ ሰሞኑን እንደሚታወቀው የቤቢ እና ዳግማይት ጥል ፍቺ በሰፊው ተዘግቧል ተወርቷል ትላንትናና ዛሬ ደግሞ በፓስተር ቸሬ አማካኝነት ደግሞ እንደታረቁ እየተናገረ ነው መረጃው ከየት መጣ የሚለው ለማጣራት ሞክሬ ነበር ይሄንን ዜና ላቀርብላችሁ ስዘጋጅ መረጃው እንግዲህ የመጣው ከድምጻይ ዳግማይት ጻሃዬ የኢንስታግራም ገጽ ላይ ነው እዚህን ፎቶ አያይዛ በእንግሊዘኛ ደን የሚል ጽሑፍ አስፍራለች ያው እንግዲህ ብዙ ሰው መልካም ነገር ተመኝቶላታል በኮሜንት እኛም ምኞታችን እንግዲህ ታርቀው ተመልሰው ልጆቻቸውን እንዲያሳድጉ ነው መልካም ዜና ነው ለዛ ነው ሼር እናርጋችሁ ያለው በዴቲንግ ሰዓት ጆሮ ግንድሽ በተለይ ምናምን ይያልክ የሰውሰው ሙቀት አትልቀቅ ዴቲንግ ሰዓት እንደሱ አይነት ነገር አይወራ ዴቲንግ ላይ ቁጭ ብሎ እጅ እየደባበሱ ላበላብ ይሆኑ ከዛ ሩም ለመያዝ መሯሯጥ አይደለም ያለው ዴቲንግ ጋር እንደዚህ አይነት ነገር የለም ፐብሊክ ላይ ነው የምትሄዱት ሰው ያለበት ቦታ ነው የምትሄዱት ሐሳብ ነው የምትለዋወጡት ሐሳብ ነው የምትነጋገሩት ምክንያቱም ሰው አፉን ሲከፍት ምን ይታያል ጭንቅላቱ ይታያል እንዲከፍት ፍቃድ ሰጡት እስቲ ክፈት ባሉት አፉን ያልኩት መነጋገር አሁን ዛሬ በጣም ብዙ እኮ እየተቃጠለ ያለ ሰው አለ አርሰናል ሲሸነፍ እናቷ ቤት እየሄደች ምታደርግ ጃቃለው ጓደኞቹ ጋር ደውላ እንዴ ተሸነፈ እንዴ ነው አይ የተጨማሪ ሰዓት ላይ ነው እንዴ ስንት ለስንት ናቸው ነው ተሸንፏል ስትባል ዘምቢሊሳ ቆም ነገር ልጅዋና ስላላ አጥብት ልጅ የመታያ ጊዜ ላይ ዝም ብላችሁ አትሽኮርመሙ የመታያ ጊዜ ላይ ካውያ ሙቀት አትፍጠሩ ሙቀት ከፈጠራችሁ ማሰቢያችሁ ይጠፋል ምንም ሳታስቡበት ዘላችሁ ራሳችሁን አልጋ ላይ ተጠዳችሁ ታገኙታላችሁ ህይወታችሁ የለቅሶ ይሆናል በገዛጅሽ የሴት ራስ በራህ እንዳትወኝ የምር ነው ቀጣል ብለሽ ራስ በራህ ያርግሻል በገዛጅሽ እና አንቺ ማቶጁን በጣም ይወድከው ሆነ ቆም በይና አስቢበት ወይ ተቀብዬ ኖራለሁ ብለሽ ማሰብ አለብሽ አለበለዚያ ደግሞ ይቅርብሽ በተያዘ ዜና ትላንትና እና ከትላንት ወዲያ በሰፊው መነጋገሪያ የነበረው አዲስ የወጣውን የንብረት ህግ ሼር ላድርጋችሁ ከውጪ በተላከ ገንዘብ ሀብት አፍርቶ የተላከበትን ደረሰኝ ያላቀረበ ንብረቱ እንዲወረስ የሚደነግግ አዲስ አዋጅ ጸደቀ ይላል ምንጩ ያልታወቀ ንብረት አፍርቷል ተብሎ የተጠረጠረ ሰው ንብረቱን ያፈረው ከውጪ በተላከለት ገንዘብ ነው የሚል ከሆነ ግለሰቡ ገንዘቡ በህጋዊ መንገድ በባንክ ስርዓት ውስጥ ያለፈ ግብይቶች ወይም ክፍያዎች ስለመሆናቸው በተገቢው የባንክ ደረሰኝ አስደግፎ ማቅረብ የሚገባው ሲሆን ከዚህ ውጪ ያለው ግን እንደ ምንጭ ያልታወቀ ገቢ ተደርጎ የሚቆጠርና ያፈራው ንብረት የሚወረስ ይሆናል ይላል። አዋጁ ወደ ኋላ 10 አመት ተመልሶ ተፈጻሚ በሚሆንበት ወቅት ምንጩ ያልታወቀ ንብረትን ለመክሰስ መሰረት የሚሆነው ዝቅተኛ የገንዘብ መጠን 5 ሚሊዮን ብር ሲሆን አዋጁ ስራ ላይ ከዋለ በኋላ ግን ምንጩ ያልታወቀ ንብረት ተጠያቂነቱ ያለምንም የገንዘብ መጠን ተፈጻሚ እንደሚደረግ የረቂቅ አዋጁ ድንጋጌዎች ያመለክታሉ ይላል። እንግዲህ መንግስት አዲስ ያወጣው ህግ የሚለው የትኛውም ንብረት ካላችሁ በአብዛኛው ዲያስፖራው በተለይ ገንዘቡን የሚልከው በባንክ አይደለም ምክንያቱም ያው ዝርዝሩ ከፍ ስለሚል የብላክ ገበያው በዛ ነው የሚልከው እና እንደዛ ብር ልካቹ ያፈራችሁት ንብረት ሪሲት ስለሌለው መውረስ ጀምራሎ ይያለ ነው ስለዚህ እንዳይወረስባችሁ ከፈለጋችሁ
የትኛውም ገንዘብ አሁን የምትልኩት ገንዘብና የምታፈሩት ንብረት የግድ ሪሲት ስለሚያስፈልገው በባንክ በኩል መላክ ግዴታችሁ ነው ነው ያለ በለዚያ የመውረስ መብት አለኝ ይሄው አዲስ ህግ ያወጣው ነው ያለ ነው። ሌላው የሚገርመው ነገር 10 አመት ወደ ኋላ ተመልሼ ይሄን ህግ መደንገግ ይችላልው ማለት ነው። የዛሬ 10 አመት እንግዲህ ያፈራችሁት ንብረትም ካለ በፈለኩ ሰዓት ህጉን ተጠቅሜ መውረስ ይችላልው ያለ ነው። ያው እንግዲህ እንደምታውቁ ዞሮ ዞሮ በተለይ መንግስትን የሚቃወሙ አካላትን በጣም የሚጎዳን የሚመስለኝ በጣም አነጋጋሪ ነው። ብዙ ሰው አስደንግጧል። ለምን የዛሬ 10 አመት ጀምሮ ከተባለ እኔ በብላክ ያላከ ዲያስፖራ አለ ብዬ ለማመን ከብደኛል። ስለዚህ ሁሉንም ነው እርምጃ የሚወሰደው ወይስ መንግስት የተመቸው መጥቶን የሚለውን ነገር ሌላ ጥያቄ ነው። ለማንኛውም ለጥንቃቄ ያህል እንድታቁት ብዬ ነው የሰሞኑ መነጋገሪያ ስለሆነ ነው። በዳቸው የመንግስት ሰራተኞች የምሳ ሰዓትን በቤተ እምነቶች እያሳለፉ መሆኑ ተነገረ ይላል። መንግስት የሚከፍላቸው ወራዩ ደሞዝ አልበቃ ያላቸው የመንግስት ሰራተኞች የምሳ ሰዓታቸውን ወደ ቤተ እምነቶች በመሄድ እንዲሁም ቤት ተከራይተው መኖር የማይችሉት ደግሞ ቢሮ ውስጥ ተደብቀው እንደሚያድሩ ተገለጸ ይላል። እንግዲህ ሪፖርተር ይዞት የወጣው አዲስ መረጃ ዘብ አልበቃ ያላቸው የመንግስት ሰራተኞች በምሳ ሰዓት ወደ ቤተ እምነቶች ሄደው እንደሚያሳልፉ አስረድተዋል። የመንግስት ሰራተኛው ታማኝ ግብር ከፋይ ቢሆንም ነገር ግን የሰራተኛውን ህይወት የሚቀይር ነገር እስካልመጣ ድረስ በሚፈልገው ደረጃ አገልግሎት ለመስጠት እንደሚከብዳቸው እየተነገረ ነው። ያው ኑሮ በጣም ከብዷል። የመንግስት ሰራተኛው እንግዲህ ባሁን ባለ መረጃ አንዳንዱ ቤት ክራይ መክፈል አቅቶት እዛው ቢሮ ውስጥ እያደረ እዛው የሻወር እየወሰደ እየኖረ ይገኛል። ምሳ ሰዓት ደግሞ ገንዘብ ከፍለው ምሳ መብላት የማይችሉ ሰዎች ደግሞ ያው መቼም ከመሸማቀቅ ሰው ሲበላ ከማየት ብለው በቤተ እምነቶች ያንን ምሳ ሰዓቷን እያሳለፉ እንደሚገኙና ጾማቸውን ውለው እንደሚገቡ እየተነገረ ይገኛል። ይሄ የመንግስት ሰራተኛው ላይ የሆነ ያለው ነገር ነው። ነገር ግን በአብዛኛው ይህን ነጋዴው በአሁኑ ሰዓት ትልቅ ችግር ውስጥ ነው ያለው። ያው ጦርነቱ ያለው አለመረጋጋት ነው ለዚህ ዋነኛ ነገር ለዚህ ሁሉ ክራይሲስ ያደረገን እና አስቸጋሪ ነው። በጣም ከባድ ጊዜ ነው እያለፍን ያለ ነው እንደ ሀገር። ለማንኛውም ሰላምና ፍቅር የሚመጣበትን ጊዜ ነው የምናፍቀው። ያው አይቀርም፣ መቀየሩ አይቀርም አንድ ቀን። መረጃው ያስፈልጋችኋል ብዬ ስላሰብኩ ነው ሼር ያረኳችሁ። ለዛሬ አዘጋጀሁላችሁ ይህን ይመስላል። ደግሜ እስከማገኛችሁ ድረስ አመሰግናለሁኝ። አዲስ አውቶሽን ሼር፣ ላይክ፣ ሰብስክራይብ አድርጉን። ጤና ይስጥልኝ።